ዛሬ ዕለት በመዲናችን አዲስ አበባ እና እንደዚሁም ደግሞ በአንዳንድ የክልል ከተሞች ላይ ይህንን ባነር በርካቶች እንዳያችሁ ተስፋ አደርጋለሁ ሰላም ለሁሉም ሁሉም ለሰላም በሚልም በርካታ ባነሮች እየተለጠፉ ይገኛሉ ይህም ነው በሚልም ብዙዎች ጥያቄን አቅርባችሁልኛል ረሰኝ መረጃ ከሆነ ታዲያ በነገ ዕለት አልጀዚራ ጭምር ሽፋን የሚሰጠውና ከሰላሳ ሺህ በላይ ሰዎች ይሳተፉበታል እየተባለ ሰላም ለሁሉም ሁሉም ለሰላም በሚል መሪቃልም ታላቅ እየተባለ ሀገራዊ ሩጫ በአዲስ አበባ ከተማና እንዲሁም ደግሞ በአንዳንድ የክልል ከተሞች ላይ እንደሚደረግ የደረሰኝ መረጃ አሳይቷል በዚህ ጉዳይ ላይም ታዲያ በዛሬ ዕለት በሰላም ሚኒስትር መግለጫ ተሰጥቷል በሰላም ሚኒስቴር የሰላም ግንባታና ብሔራዊ መግባባት ዘርፍ ሚኒስትር ዴታ የሆኑትም ክቡር ዶክተር ከይረዲን ተዘራም ሰላም ለሁሉም ሁሉም ለሰላም በሚል መሪ ቃል ነገ ሰኔ 30 ቀን 2016 ዓ.ም ተምረት አቀፍ ደረጃ በተመሳሳይ ሰዓትም የሚካሄድ የሰላም ሩጫ እንዳለና በዚህ ጉዳይ ላይም መግለጫ እንደሰጡ የደረሰኝ ደረጃ አሳይቷል ዶክተር ከይረዲን ለጋዜጠኞች በሰጡት ማብራሪያ ላይ የሰላም ሩጫው ዋነኛ ዓላማ በሀገራችን የተገኘውን አንጻራዊ ሰላም የበለጠ እንዲያጠናክሩና ሁሉም ዜጋም ለሀገራችን ሰላም የባለቤትነት ስሜት ለመገንባት መላው ኢትዮጵያውያን ለሀገራችን ሰላም በጋራ እንዲሰሩ መነሳሳትን መፍጠርና ለሰላም የምንሰጠውን ዋጋና ለሰላም ያለንን ፍላጎት ለዓለም አቀፉ ማህበረሰብ ማሳወቅ እንደሆነ ገልጸዋል በዚህ ጋዜጣዊ መግለጫ ወቅት እንደገለጹት ከሆነ በአዲስ አበባ የሚካሄደው ሩጫ ከዚህ ቀደም ከነበረው በተለ አላለየም መነሻውን መስቀል አደባባይ በማድረግ እንዲሁም ደግሞ በባምቢስ በኡራኤል አደባባይ ወደ ቀኝ ፒኮክ መናፈሻ ከዛም ባለፈ ወሎ ሰፈር አካባቢ ወዳለው ሰላም መንገድና እንዲሁ በወሎ ሰፈር ደንበል ፍላሚንጎ በማድረግ መስቀል አደባባይ ላይ እንደሚጠናቀቅ እንዲሁም ደግሞ በሁሉም ክልል ከተሞችና በድሬዳዋ ከተማ አስተዳደር ከጠዋቱ 12 ሰዓት ጀምሮ እንደሚካሄድ በመግለጫው ላይ ተገልጿል አዳዲስ መረጃዎችን ለማግኘት ፎሎ ያድርጉ መልካም ቀን